ተመልካቾቻችን በክፍል 2 ፕሮግራማችን ተመልሰን ተገናኝተናል እንግዲህ ከፊት ለፊታችን ቃሪያ ሽንኩርት ቃሪያ ዝንጅብል የተላጠ አለ ጥያቄ ለኔም ለእንግዳይም ከፕሮዲውሰሮች መጥቷል ጥያቄዎቹ ምን እንደሆነ አላቅም ስለዚህ አሁን እንጀምራለን እኔ ልጀምር መጀመሪያ በመጠየቅ ልጀምር እሺ የመጀመሪያው ጥያቄ ለአቶ ፈይደንዳ የኢትዮጵያን ህዝብ መዝሙር ከነዜማው ሙሉ ሊዘምሩ ረጅም ነው ስለዚህ መዘመርስ ይችላሉ ዜማ ድምጽ አሉት ድምጽም ችግር ነው ችግር አለ የሙዚቃ መቼም ይሄንን ተዘጋጅቼበት አልመጣሁ እሺ ስለዚህ ቅጣት አሉት እሺ ቃሪያ ሊብላ አዎ አንድ ነው አንድ ሙሉን ባይሆንም ግማሽ ያ ችግር የለም በላሉ አረ ምን ነበር ማዘጋጀት የነበረብኝ ምንም ችግር የለም ግን ከኮሮና ጻ አይፈሩም ምን አያቃጥሉትም እታገሳሉ ደስ ይላል እቺ ይሄ እኮ ቅጣት ነው እንጂ ሽልማት መሆን እንደ ሽልማት ነው አሁን እርሶም ይበሉት ያው ነው ቃሪያ ወዳለው አንድ ሁለተኛ ደግሞ ቅጣትን መቀበል ያው አንዴ እንትን ካሉ በዛ ስታንዳርድ ካልተገኘ መቀበል ያስፈልጋል ማለት ነው ሰው ቅጣትን አጥፍቶ ቅጣትን ይሸሻል መሸሽ ጥፋትን ነው መሸሽ ጥፋትን ነው ካጠፉ በኋላ ደግሞ ራስን አክሰፕት ማድረግ ጥሩ ነው ቅጣትንም መቀበል ጥሩ ነው እሺ ቃሬ በደንብ ተበልቷል በዚህ ምክንያት ያንቺን በጣም ቀላል ነው ያረጉት በእውነት ሁሌ ስለመቀጣ ነው እንግዲህ እንደውስቲ ተመለስኩት ነው ብልጽግና ፓርቲን ከተቀላቀሉ የፖለቲካ ድርጅቶች ውስጥ ሶስቱን ልትቀስ እሺ የክልል ልጆች ናቸው ኦህዴድ አልተቀላቀለም በእንትን ጊዜ ከለውጡ በፊት ኦህዴድ የነበረው ከዛ የመንግስት ስሙን የቀየረው ምን ነበር ማን ነው ስሙ ቆይ እንዴ አስታውሳለሁ ኦዲፒ ኦኬ የአማራው ደግሞ የደቡብ ክልል የደቡብ እሺ እኔ በክልል ነው ስማቸውን የኦሮሞን ብቻ ነው ያስታወስኩት ግን ክልል ስለዚህ ግማሽ ቃሪያ አዎ ግማሽ ቃሪያ ቀጣል ግን በጣም ፌደራል ሆነ ነገር ነው አይ ይሄ እኮ በጣም ቀላሉ ነው አው ቆይ ግን ተወስኗል ከዚህ በኋላ ግዜ የለም ሰዓት እኮ ከሰዓት ጋር ነው በኋላ ታስቢያለሽ አሁን ቃሪያው እሺ ትንሊ ላይ ነበር አመሰግና እኔን ጠርታኛ መልሱ አንደኛ ደሄድን አለ ኦዲፒ አንቺን ብለሻል አብዴፓ አለ አፋር ቤቡዴፓ አለ ቤኒሻንጉል ጋሃድን አለ ጋምቤላ ሁሉንም ማለት ይቻላል ማለት ነው ሶዴፓም አለ እሄን አዚህ ለካይ ማለት ነው ስማቸው እኮ በጣም አስቸጋሪ እንሺ እስከዛሬ በፖለቲከኞች ከተዋሹ ውሸቶች በጣም የሚያስቁትና ውሸቱን ከዋሹት ፖለቲከኞች ጋር ስሚናገሩ ይሄ ቢመልሱ ደስ ይለኛል
برغت وشيتوچ بزو ناچو باي ايتوبيا بوليتيكا وست اونت امازن وشيتنو سو عندنيو وشيت اني بغلص ماكو معناتنو معنات ما يميانا دين يميسيجنال شو اندو تشارسون يغرموت يهوننا يلف يميسقم كالوت اه بطان يغرمي نغر مندنو ازي ال تي في لا سلا ريفورمو سي بلصغنا يوطا سلا مدمر عندي سويه معناتنو عندي سو سيلا مدمر مدمر يورموني بلاينت لماسفن يمتا فلسفنا نو يميل باي لي تي في بامارنيا تناغرو وورومينيا دغمو مدمر اورمون لماطفات نو يميل اورا معناتن باليلا ميديا لا باليلا ميديا لا ايه اورمون نتن كمدرجص لماطفات نو يميل اورا سوال ايه او نورمالي تنش ያደናግራል ማለት ነው ግልጽ ሆነ አውድ ላይ እንደዚህ አይነት አይቻለሁ ያው የሰውየውን ስም ደግሞ ባልጠክስ ጥሩ ነው ይሁን ስለማላክ ሳይሆን ጥሩ ስላልሆነ ዳይሬክተር ይፈቀዳል ብዬ አስባለሁ ስም ተመልሷል እሺ ተመልሷል ተብሏል ስሙ በይደሪ ቆይ ብለን እሺ እሺ እኔ ልጠይቅ ሶስተኛ እሺ ሶስተኛ በቀጣው የኢትዮጵያ ሀገራዊ ምርጫ የትኞቹ የፖለቲካ ፓርቲዎች ጠንካራ ፉክክር ያረጋሉ ብለሽ ታስቢያለሽ? ጽግና ከ ከኢዜማ ዝም ብዬ ግምቴ ብልጽግና ኢዜማና ኦፌኮ ዴፊኒትሊ ያደርጋሉ የሚል እንትን አለኝ ትልቅ ናሳባለኝ የመልሱ ባለቤት እንግዲህ ይሄ መናገሪ ነው ዋን ነው አዎ ተመልሷል ቢያ አስባለሁ በኔ በኩል ያው እርሶ እርሶ ግምትስ እንደው ለመስማት ያህል አይ ያው ብልጽግና ሚደርስበት የለም ይታወቃል ይሄ ያው እኔ ፓርቲም ስለሆነ ግን ደግሞ ሐሳብም የተደራጀ ሐሳብ አለ ማዋቀርም አለ እሱ አለ ሌሎችም ሐሳብ ያላቸው አሉ ቅድም የተቃቀስሽዎቹ እና ስንት ነው መጥቀስ የምችለው? አይ የተወሰነው ነው ሁለት ማለት ይቻላል ቁጥር አልተቀመጠም ስለዚህ ችግር የለም እሺ በቤት መኪናው በቤት መኪናው ሁለት ሰው ጭነው ይሄዱ አቶ ጆዋር መሐመድ አቶ ጌታቸው ረዳና አቶ አብዲሳ ምትኩ መንገድ ላይ ቢያገኙአቸው ማንን ይዘው ይሄዳሉ? ሊፍት ለማን ይሰጣሉ? ራይድ ለማን ይሰጣሉ? ነው እንግዲህ መጫን ግዲ ነው እንዴ? መጫን ግዲ ካለ ከሶስት አንዱ ነው የሚለው? እሺ በቤት መኪናው ሁለት ሰው ጭነው ይሄዱ እየሄዱ ያለ ኦሬዲ ሁለት ሰው ተይዟል ቦታው ማለት ነው አንድ ሰው ነው የሚቀረው አዎ እንግዲህ ከነዚህ ሶስቱ አንዱ አይ ታክሲ መጠበቅ ከቻሉ ራይድ መጥራት ከቻሉ በራሳቸው ቢሆኑ ይሻላል ለም እንደዛ ነው የሚሻለው እሺ መልሱ የኮሮና ስርጭትን ለመቀነስ ከሁለት ሰው በላይ መጫን ስለማይቻል ማንንም መጫን የለበትም አይ እሱ በማንኛውም ሁኔታ ያለ መጫኑት ነው የመረጡት ስለዚህ አዎ እንደዛ አይነት ሰዎችን ማበላለጥም እንዳይሆን አይ ሁለተኛ ደግሞ ኮሮናውም ታሳቢ ይደረጋል ሌሎች ችግሮችም ደግሞ አይታወቅም ስለዚህ ለጊዜው የሙሉ ለመቀነስ ለጊዜው በዛው ወተጫ ነው መሄድና ሜዳው ማስተካከል ነው ጥሩ ካቶ ይሄ በጣም ካቶ ታይደንዳ እና ከዶክተር አብይ አህመድ ላንቺ ቆንጆ ቁመና ያለው ማን ነው እሄ ማን እንት ያቄ ሰራ
እንግዲህ ዲ ፖለቲከኞቻችንና አመራሮቻችን በዚህ ደረጃ መመዘን አልፈልግም በስራቸው በሐሳባቸው በሚያደርጉት ነገር መመዘን እፈልጋለሁ በዚህ ደረጃ ነው እኔ ላያቸው የምችለው ስለዚህ ሁሉም ለኢትዮጵያ የሚሰራ ሁሉ ግሩምና ድንቅ ሆኖ ተፈጥሯል ስለዚህ እሱን ነው የምለው የሚያስቀጣኝ አይመስለኝም ይሄን እንዳልቀጣ አማገታለሁ አይ እኔም ጥቆ ትንሽ የሚራራቅ ማገናኘት ያው እንግዲህ አትመልሰውም እንደማልመልሰው ይሄን እንደማይባል ይታወቃል ግን እንደው መመለስ እንኳን ኖሮብኝ ቢሆን ይሄን ጥያቄ የእኔ አመራሮቻችን ወይ መሪዎቻችን ላይ የምችልበት እይታ ከሚያመጡልን ነገር አንጻር ነው ተመልካቾቻችን እንግዲህ የጥያቄና መልስ ግዚያችን ተጠናቀቀ አሁን ደግሞ የጨዋታ ግዚያችን ጥያቄ ይዘን ተገናኝተናል ዛሬ ትንሽ ለየት የሚል ነው የሚሆነው ቁጣት አይኖረንም ይልቁንም ጥያቄ ለመለሰ ሰው የ50 ብር ካርድ በአንድ ጥያቄ አንድ የ50 ብር ካርድ ይሆናል ማለት ዛሬ እንግዳዬ ምታበይኝ ነገር አልፈልግም ለጤና ያስማማኝም ስላሉ ዋናው ደግሞ ከርሳቸው ጋር የሚኖርኝ ጨዋታ ስለሆነ ስለዚህ እሱን ለመቀየርና ወደ ጨዋታውን ትንሽ ለማስተካከል ሞክሬያለሁ ማለት ነው ጥሩ ነው ደስ ይለኛል ይሄ ግን ጥሩ አይደለም ለሌላ እንግዳ ከዚህ በኋላ ለምን እሱና የሱ አይነት አላረክሽልኝም ትባያለሽ እሺ አዎ እዛ መዘጋጀት ነው እንግዲህ ይሁን እስቲ የሚያስከፍለኝን ዋጋ እሺ እኔ ልጀምር እሺ በመጠየቅ ከአቶ ጌታቸው ረዳ ከአቶ በረከት ስምኦንና ከአቶ መለስ ዜናዊ ለእርሶ በተወሰነም ደረጃ የመጠላለፍ ፖለቲካ ይከተላሉ የሚሏቸውን ይናገሩ እገሌ ነው ብዬ ለነግርሽ ፈቃደኛ አይደለሁም ሽልማቱ ይቅርብኝ እንጂ እንደዚህ አይነት እንትን ውስጥ መግባት ስለማልፈልግ ነው አቶ ጌታቸውን በደንብ አላቃቸውም ለነገሩ አቶ መለስና አቶ በረከት ጋር ያው አብረን ነበርን ብዙ አመት አብረን አሳልፈናል ስለዚህ አውቃቸዋለሁ በደንብ እንተዋወቃለን እነሱም ያውቁኛል ሁሉንም ወዳቸዋለሁ እሺ ሶስቱንም ሶስቱም ታግለዋል በተለይ ማቃቸው አቶ መለስና አቶ በረከት እና ከዚህ አልፌ አሁን የጠየቅሽኝ ጥያቄ ጋር መሄድ ግን አልፈልግም። ስለዚህ ለምን መሰለሽ ሰው አንድ የመጽሐፍ ቅዱስ እንትን አለ መርህ ሌላው አንተን ሊልህ የማትፈልገውን ነገር አንተም ማታደርግ ይባላል። ይሄ በንግግርም ይሁን በምንም ይሆናል። ግን በልቦ ያውቃል? በራሴ ምለው ሚስ ማስበው ነገር ይኖረኛል ግን አይጠቅምም ለኔም አይጠቅምም ለሰሚም አይጠቅምም ስለዚህ ባልመለስና እንትኑ ቢቀርብኝ ይሻላል ምጣ ነበር መኖር የነበረበት ታሪክ ታየኝ ቆያች ምጥሚጣ እሺ እርሶ ደግሞ ይጠይቁኝ የመጀመሪያ ጥያቄ በቅደም ተከተል ነው የሚሄደው ወይስ አንደኛውን ጥያቄ ብቻ የመጀመሪያው አሁን ያለውን የኢትዮጵያን ህዝብ መዝሙር ግጥምና ዜማ የደረሱት እና የጻፉት እነማን ናቸው ይላል መልስ ይላል እዚህ ላይ እንግዲህ አልነግረሽም እሱ ለታጨው ነው እንትኑ ካርድ ነው ታቂዋለሽ አላቀው የብሔራዊ ቲያትር ቡድኖች አይደሉ በቡድን አይደሉ ግለሰብ ነው ኢንፋክት ግጥም ገለገሌ ዜማ ገለገሌ ነው የሚለው ይሄ ጥያቄ ቢደርስሽ ኖሮ ላንቺ እኔም አልመለሰውም በእውነት በቃ አላቀው እኔ ሲጀመር ይሄ ነው ካሁን በኋላ ኢትዮጵያ ቀደም የሚለው ቀርቶ ወደዚህ ሲቀየር አሁን ደግሞ ይሄ ነው ስንባል ነው ማቀው ደራሲውና አላቀው አሁንም ቢሆን አላቀው ግጥሙ ደረጀ መላኩ መንገሻ ዜማው ደግሞ ሰለሞን ሉሉ ምትኩ
ናቸው በቃ ጠፍቶብኝ ሁሉ አይደለም አላቀው አዎ እኔ አንቺ ብትጠይቂኝ ኖሮ አላቀውም ነው እሺ አሁን እኔ ልጠይቅ ሁለተኛው ነው ዳግም ወደ ፖለቲካ ቢመለሱ የትኛውን የፖለቲካ ድርጅት ይቀላቀላሉ? እንዲሁም በፍጹም ጭራሽ ለመቀላቀል አላስበውም የሚሉት የፖለቲካ ድርጅት ስም ይናገሩ። እንዶ ቢሆን ነው። ቢሆን ይሄ እንኳን ግድ የለኝም መልሳለሁ። አሁን ዳግም ፖለቲካ ድርጅት ውስጥ ብገባ ልገባ የምችለው የኢትዮጵያን ዴሞክራሲያዊ ፓርቲ እንበል የኢዴፓ የናቶ ልደቱ ያሉበት እዛ ነው ምገባ እንደው ብገባ እሺ እንደው ምንም እንደው አጠገቡ ማላልፈም የሚሉት የፖለቲካ ፓርቲስት ነው አይዋት እሺ ኦነግ እሺ እንደው በሆነና እንትንብል ነኝ ወአት ወነገ ነኝ ኦፌኮ ምን ባሉት አልበፍጹ አሁን ለምሳሌ በዘውግ ላይ ተመሰረተም ሆኖ ጥሩ እኮ ነው ምለው ካገኘው እንትን ምንም አይደለም ዝም ብሎ የመጥላት ጉዳይ አይደለም የሚከተሉት የፖለቲካ መስመር ምንድነው አላማቸው ምንድነው የሚለው ላይ ነው እንትን ያለው እንጂ የዘውግ ስለሆነ እንትን ፈሪብላ ሌላ ስለሆነ ምናምን አይደለም ግን ባላቸው የፖለቲካ ፕሮግራም በሚያራምዱቸው ፖሊሲዎች የተሻለ ለኔ የምለው ኢዴፓ ነው ኦኬ እንትኑን አይቻለሁ ፕሮግራማቸውን አይቻለሁ ከዚህ በፊት ከነበረው ጀምሮ የሚከተሏቸውን አቋሞች አይቻለሁ። ጽሁፎቻቸውን አንብቤያለሁ። እና ከዛ አንጻር ነው። ኦኬ ተመልሷል ሽልማት አሉት። ሚያ እሺ እንደገና መወራረድ አለ በዚህ? ያው ነው እንግዲህ ማጣት ሲጣጣ። አይ ያዙትንማ ይዘው ነው። ይሄን አግኝቻለሁ። እሺ አምጻብራ ትርፍ ያለው ማለት ሁለተኛው እስከዛሬ ድረስ በዚህ ፕሮግራም ካቀረብሻቸው እንግዶች መካከል ምንም አዝናኝ ቆይታል ነበርንም የምትያቸው እንግዶች በስም ከአንድ እስከ 3 በደረጃ አስቀምጪ ምንም አይነት ማብራሪያ መስጠት አይቻልም ይላል አቤት የገባሽበት ፈተና እንደኔ እንደቀደሙ አይነት ፈተና ነው አይሽ የገባሽ እኔ እንግዲህ ሪስክ ወስጄ አልፈልግም ብያለሁ ያንቺን እንግዲህ አዝናኝ እንግዲህ አዝናኝ አይደለም ነው የሚለው አይደል ያዝናኝነት ጥያቄ ነው ያለው አይ ምንም አዝናኝ ቆይታል ነበርኝ አሃ ንትያቸው ጥያቄው ያዝናኑ ሳይሆን ያላዝናኑ እኮ ገባኝ ግን አዎ ምንድነው በፕሮግራሙ ይዘቱ በእንትን ቋቋ በጣም ደብረው ሸት ያየሽ በእውነት በፍጹም እንደማይሆን ያቃሉ ማብራሪያ ምናምን ለምን እንደሚሉ አላውቅም ማብራሪያ አስፈልገው ገለ ብቻ ነው በጣም ሁሉ አዝናንቶኛል የሚለው ቃል ትክክለኛ አይደለም አዝናናት እሺ አንድ ሌላ ነገር ግን እንትል መልሱን ስታጪ ለምን እንደሆነ እኔ የማይሰጠኝ ማልወስደው እንዴ እርሱ ጠያቂ ነው ታኔ ምንባታ እሺ እንደማትመልሽ እኮ ነው ማለት አልመልሰም ሳይ የሚፈልጉትን መልስ አልሰጥም በየፕሮግራሙ ይዘት ይለያያል ኢንተርቴይንመንት የሚሆን አዝናኝ የሚሆን ፕሮግራም ያቀርብኩባቸዋል አዝናኝ ያልሆነ ግን ደግሞ ሌላ አስፈል ደስ የሚል ቆይታ ያደረኩባቸዋል የግድ ኢንተርቴይን ማድረጉ ፖይንቱ ያልሆነ ምስገባም መጀመሪያ ይሄ ኢንተርቴይንመንት አይደለም በየሰራኋቸው ፕሮግራሞች አሉ። ስለዚህ ኢንተርቴይንመንት ብቻ ከተጠየቀ አልቅሽ የወጣሁበት ፕሮግራም አለ። ማለት እንግዲህ ስም ኢንተርቴይንመንት ግን ያው ስሜትን መኮርኮር ነው በማልቀስም በምንም በሐዘንም። ስለዚህ የለም እንደ ትክክለኛ ጥያቄው ትክክለኛ አይደለም ስለዚህ በእነሱ ጥፋት ያው ሽልማቴን ባጣኑ ማለት ነው ይሻለው። ኳሱን ወደ እነሱ ወርወርሽው ጥያቄው ራሱ ተገቢ አይደለም። ተገቢ አይደለም።
እሺ ስልኮትን ያውጡና ወደ 8100 እሺ 8100 ኤ ብለው አምስት ጊዜ መልእክት ይላኩ። ይሄ ይሄ ጥያቄ አይደለም ዲማንድ ነው። ይሄ ተዛዝ ነው ተዛዝ ነው እና ተዛዙን ያከብራሉ። ዳገመው ደስልጣን ቢመጡ ትልቅ ለውጥ ያመጣል። ኦ ሶሪ የሚሉትን እንዲሁም ጭራሽ ስልጣን በደረሰበት ቦታ ራሱ ድርሽ ማለት የለባቸው የምትዩን የቀድሞ አመራር በስም ተናገሪ። አንዱን ብቻ መናገር እጥፍ ያስቀጣ። እንኳን ያ እንትን አልኖረብልሽ ያ ሚጥሚጣው ጭራሽ ባንድ በኩል ትልቅ ለውጥ ያመጣሉ የሚባል በሌላ በኩል ጭራሽ መدرس የለባችሁ ሁለት ሰዎች ነው እንግዲህ እንትን መታረጊው ያው ሌላ ፈተና ውስጥ ገብተሻል ወደ ፈተና አታግባን የሚለውን ጸሎት ብትጸልይ ጥሩ ነበር። ከለውጥ ያመጣሉ የሚባሉ አንድ ጭራሽ ወደ sultaan እንዳይመጡ የሚባል ደግሞ አንድ አንዱን ብቻ ከተናገርሽ እጥፍ ያስቀጣል ነው የሚለው የለሽም እንጂ ወስድብሽ ነበር። አይ ነው ቢመጡን ጥሩ ይሰራሉ ብዬ ማስባቸው ዶክተር አምባቸው አይ በፍጹም አይቀርቡም ብለው ደግሞ የመውቀሴ አይደለም ግን እንደው አጠቃላይ ሲስተሙ የንጉሳውያና አገዛዝ በአጠቃላይ ባይመጣ ደስ ይለኛል። እንግዲህ አንድ ሰው ሰምተው ጥሪ ነው ተባለ እሱም በቃ እንደተቀበለ በዚህ ይለፍ ማለ ሲስተሙ በአጠቃላይ ብዙ ስለሆነ ያ ባይመጣ ጥሩ ነው። እንደ ዲሞክራሲያዊ የሆነው ሲስተም ተደራጅቶ ቢቀጥል ደስ ይለኛል። እኔ በጣም አመሰግናለሁ። ቆይታውን ትምህርት ነበር። በጣም ጥሩ ነበር። አዎ አንድ የወደድኩት ነገር ምንድነው? አንድ ጎን ብቻ አይደለም ደረቅ ፖለቲካ ብቻ አይደለም ያኛውም ብቻ አይደለም ይሄ ምንድነው ሌላው ገጽታ የሚለው ስም ጥሩ ጥሩ ስም ይመስለኛል። እና በዛ መንገድ ሰዎች የተለያየ እንትን አላቸው በህይወታቸው ውስጥም ያለው እና የተለያየውን ገጽታቸውን ማወቅ ጥሩ ነው ይጠቅማል። ስለዚህ እሱን በደንብ ማዳበር ጥሩ ይመስለኛል። በዚህ ምክንያት ወድጀዋለሁ ይሄን ፕሮግራም። ሌላዎቹን ገጽታዎች ደግሞ ይበልጥ የቆፈርሽ ማውጣት እና እንዲወጣ ማድረግ ጥሩ ነው። እሺ ማህበራዊ ግንኙነቶች ያለፉ የልጅነት ታሪኮች እንደዚህ በጣም የሚያዝናኑም ትምህርት የሚሰጡም ብዙ ነገሮች ስላሉ የዛ አይነት ፕሮግራም ስለሆነ ደስ ብሎኛል ወድጀዋለሁ። እግዚአብሔር ይስጥልኝ። ፕሮግራምሽ ይደግ ይስፋ። እሺ አመሰግናለሁ። እሺ እኔም በጣም ከልብ አመሰግናለሁ ስለነበረን መልካም ደስ የሚል ቆይታ። ተመልካቾቻችን እንግዲህ ከእንግዳይ ጋራ ከቀድሞ ጠቅላይ ሚኒስቴር አቶ ታምራት ላይኔ ጋር የነበረን መልካም መልካም ቆይታ ዛሬ በዚሁ ይጠናቀቃል። በሚቀጥለው ሳምንት ከሌላ እንግዳ ጋራ ተጠብቃችኋለሁ። እስከዛው መልካም ጊዜ።